የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ባስተምሮቶቿ ከመሰጣቸው መሰረታዊ ትምህርቶች አንዱ የስነ ፍጥረት አመጣጥና ስነ ፍጥረት በሰው ልጅ ህይወት ላይ ያለውን ቦታ ነው። የፍጥረታት ሁሉ አስገኚ የሆነው ፈጣሪ እንደሆነ በማስተማርም ምእመኖቿ የፈጣሪ ሐለውት በሚናገሩት ፍጥረታት ሁሉ ጥበብና ክህሎቱ እንዲረዱ አጥብቃ ትሰራለች። ለዛሬ ከፍጥረታት አንዱ ስለሆነው እጽዋት አንስተን ልናወጋ ነው። ኦሪትስን ስናነብ በተለይ በመጀመሪያዎቹ ሁለት የኦሪት ዘፍጥረት ምዕራፍ 1 እና ምዕራፍ 2 ላይ እግዚአብሔር አምላክም ለምግብ የሚሆነውን ሁሉ ፍጥረት ፈጠረ። ምግብ የሚለውን ለሰው ልጅ ደስ ብሎት የሚበላው የሚጠጣው ምግብ ብሎታል። ሁለተኛው ደግሞ ለአይን ደስ የሚያሰኘውን ብሎታል። ለዚህ ሁለት አይነት ማዕዶችን ምግብ አይን ብሏል። ለአይን የሚያምር ለአይን የሚማርክ ይሄ በሌላ በኩል ኤስቴቲክ ወይም ስነ ውበት ተብሎ ተፈቷል። ሁለተኛው ግን ስነ ፍጥረት ነው። የመጀመሪያው የውበት መገለጫ ቀለምን የምንረዳበት ቀለምን የምናገኝበት ፎርምንም ይሁን ማንኛውንም የጥበብ ምንጮች የምንረዳው ከስነ ፍጥረት ነው። በተለይ አይምሯችን ውስጥ የውበትን ወይም ኤስቴቲክን ምንነት እንድንረዳ እገዛ የሚያደርግልን ስነ ፍጥረት ነው። ህብረ ቀለሙ እንደገና በህብረ ቀለም ውስጥ ያሉት በጣም ብዙ የሆኑ ዳይቨርሲቲስ የምንላቸው ብዙነቶች እና በነዛ ዳይቨርሲቲዎች ውስጥ ደግሞ ያለው ዩኒቲ፣ በዚያ አንድነት ውስጥ ያለው ደግሞ ትርጉምና እውቀት ጥበብ የጥበብም የእውቀትም ምንጭ ነው። ለዚህ ያ ለአንክሮ ለተዘክሮ ብለውታል አባቶቻችን። እያደነቅን እየተገረምን የፈጠራቸው ፍጥረት ማን እንደሆነ ፈጣሪን እንድናውቅ ያደርጉናል። ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ደኖች ስናስብ ሰው በደንብ እንዲረዳው አሁን እጽዋት አላቸው ብለን ባጠና ነው መሰረት እጽዋት አላቸው ብለን የምንገምታቸው የቤተክርስቲያን ቁጥር ብዛት ከ30 ሺህ በላይ ይሆናል በኢትዮጵያ ውስጥ ማለት ነው። እነዚህ አንዳንዶቹን ናሙና ውስደን ስናጠና ግማሾቹ ግማሽ ሄክታር ሊሆን ይችላል በዙሪያው፣ አንዳንዶቹ በሺ የሚቆጠራላቸው። ይሄ እንግዲህ በተለይ በመሬት ከፍታ አልቲቲዩድ በምንለው በደጋ በቆላ በወይና ደጋ ተሰራይተው ስለምታገኘው አብዛኛውን የብዝሃ ሕይወት ይዘውታል። የጥንቱ የነባሩ ደን ቅሪት ስለሆኑ በጣም ባዮማሳቸው ትልቅ ነው፣ ከመሬት በታች ከመሬት በላይም። ይሄ ካርበንን በመያዝ በጣም ትልቅ አስተዋጽኦ ያደረገ ነው እና በኢትዮጵያ ውስጥ እንደ ኢትዮጵያ ቤተክርስቲያን ደኖች አስተዋጽኦ ያደረገ ሌላ ደን አለ ለማለት ይከብዳል፣ ከስርጭታቸው አንጻር ማለት ነው። እነዚህን ሁሉ በማየት የፈጣሪን የጥበቡን ርቀት የጥበቡን ብዛት እናይባቸዋል። እነዚያ ነገሮች እኩሎቹን እያየን እንድናደንቃቸው፣ እኩሎቹን ደግሞ መድኃኒት እንዲሆኑን ከላይ ከቆዳ ከሚወጣ ከቆዳ በላይ ከሚወጣ ቁስል እስከ ደም ስራችን እስከሚገኙ በሽታዎች ድረስ ተጨምቀው ወይም ተቀጥቅጠው ወይም ደግሞ ተፈጭተው ወይም በማንኛውም መንገድ መድኃኒት ከስራቸው እስከ አበባቸው መድኃኒት እንዲሆኑ አድርጎ ፈጥሯቸዋል። በውስጣቸው መድኃኒትነትን እንግዲህ የሰው ድርሻ ያን መድኃኒትነት መረዳት ነው እንጂ መድኃኒትነቱን ሰው አይፈጥረውም። ቅጠሉ ላይ ወይም ተክሉ ላይ መድኃኒት እንዲሆኑ ያደረጋቸው ፈጣሪያቸው ነው። ሰው ግን ያው ጤና አዳምን ለሆድ ቁርጠት ይበል ወይም ደግሞ ደማከሴን ለምናምን ይበል፣ ያው በዚያ ውስጥ ያለውን ነገር እንዲያውቅ ማስተዋልን ደግሞ በሰው ልጅ ውስጥ ፈጠረ። ከዚያ አልፎ ያው ለዕለት ተዕለት ኑሯችን ቤት መስሪያ የሚሆን አሁን ለፈርኒቸር ጥበብ የሚሆን ለማንኛውም ለሰው ልጅ ለዕለት ተዕለት ተግባሩ እንዲውሉ አድርጎም ፈጥሯቸዋል። እንግዲህ ያን እሱ ባወቅ አድርጎታል። የሰው ልጅ ከፍጥረታት ሁሉ ቀጥተኛና አዎንታዊ የሆነ ግንኙነት እንዲኖረው በማስተማር በአብያተ ክርስቲያናት ያሉትን አጸዶችና በውስጡ የሸሸጋቸውን ብዝሃ ሕይወት መውደድና መንከባከብ ሃይማኖታዊ ግዴታ ነው። ለዚህም ነው ቤተ ክርስቲያኒቱ ለዘመናት የእጽዋት ደኖችን በመጠበቅ በግንባር ቀደምትነት ስሟ የሚነሳው። አስተምሮ
هوليستيك نو دم هوليستيك مالت يونن فترة ودو يونن متلات عدلم يونن زاف عينت مودد يعني يونن زاف متلات عدلم يونن انسسا مودد انسات هلو نمنو لزينو يبيتا كريستيان دنوش لبزايو طبقا موديل ناچو منلو هلو نم فترة نوزان دينور مفاق عدلم يبيتا كريستيان هون انجا يهونو وانو ما اكلاو تمرتوا يساوليش دهنت كما استمراج بفيت يساوليش بلقات الناس تمرال بنزيت مرتو تشوست يسولج مجمرة جزي إخزامير فترة نقول فترو يسولج إنداستر هادر إندي مرا شو موتال كذا كتلو رقمو بتلا يكبر بجنة تانوراو يسولج بجنة تانوراو إلين بجنة كانوراو ولا سنة فترة إندي تبكات إندين كبا كبا تعززو إنجري مراف صوست لاي يمنا مراف ولد كتر أسرع مستلاي يمنا جينيون يسولج بل يوت سسر سنة فترة توست لي يبوت على اللوم على ذلك. إيكوتيولوجي من لونه يا سنة مهدارنا يا هاي معنى الفلسفة. بفرس أجزي كانت يتنسى مر يترجع مجتهون بلوت على ذلك. لذي بس أولج سهتات صوم لسه يتفطر على فترة تم يسهتات وتت تتأكي هون. የሰውልጅ ድህነት ደግሞ በኋላ በጌታችን በመላእክታችን በኢየሱስ ክርስቶስ ከበረግባውና በሱስ ይደረግልን መልሶ የፍጥረትም ድህነት ሆኗል። ለዚህ ቤተክርስቲያን ሁለት መሰረታዊ ድህነቶችን አንድ ድህነት አንድ ቢሆንም ግን አንድ የሰውልጅ ያገኘው ድህነት በሰውልጅ መዳን ምክንያት ደግሞ ስነፍጥረቱ መባረክ የስነፍጥረቱ መዳን ኮስሚክ ሳልቬሽን እንለዋለን ያጠቃላይ እግዚአብሔር የፈጠረው ፍጥረት ሁሉ ሰውን በማዳኑ ድኗል። እግዚአብሔር ለሰው ልጅ ያለውን ጥልቅ ፍቅር መጀመሪያ የሚያስፈልገውን ፍጥረታት ሁሉ በማዘጋጀት በኋላም ባንዲያ ልጁ በስጦታ መልክ መግለጹን የምታስተምረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ውድ ስጦታ መንከባከብ ሃይማኖታዊ ግዴታ እንደሆነ በማስተማር በደንኖቹ አማካኝነት የተፈጠሩን ምህዳርን መጠበቅ የቻለች ተቋም ናት። አንድ ችግኝ ምን ተክለው ብዙ ብር አውጥተን ብዙ ጊዜና ጉልበት አውጥተን ምን ተክለው አድጎ ዛፍ ይሆናል ብለን ተስፋ ስለምናረግ ነው። በሌላ መንገድ 100 አመት የሞላውን ዛፍ ደግሞ በግዴለሽነት ምናጣ ከሆነ ስራ እየሰራን አይደለም ማለት ነው። ስለዚህ ስለ ቤተክርስቲያን ደንኖች ስናስ የመጀመሪያው እነሱ መኖር አለባቸው። እነሱ ካሉ አሁን ምን ተክለው ችግኝ በእነሱ ጥላ ከለላ የሆነ የኢኮሎጂካል ሰፖርት ያገኝ ይሄዳል። ሁለተኛ ነገር የቤተክርስቲያን ደንኖች ለኢትዮጵያ ደን ልማት የማስነሻ ሞተር ናቸው። መምሪያ ትራክጀክተሪ መንገዱን አመልካች ናቸው። ከሁሉ በላይ ደግሞ ያልተቀስኩልሽ የግብርና ልማቱንም ደግፎ ያዙ ናቸው። ምክንያቱም ሰብል የሚዳቀለው በፍጥረታት ነው። እነዚህ ፍጥረታት በአካባቢው ባሉ ደኖች ነው የሚኖሩ። ቤተክርስቲያንን አጠቃላይ አምልኮ ስርዓቶች ስናስከናውን ወይም ስንሰራ አረንጓዴ እጽዋት አይለዩ የዚያው የቀኖናው አካል ናቸው። ሙቀት ሊያመጣ ይችል የነበረውን ካርቦን መጣው አስቀምጣውታል ማለት ነው። ስለዚህ በርካታ የካርበን መጠን ስለያዙ የአየር ንብረት መሞቅን ክላይሜት ቼንጅ የምንለውን በመከላከል በኩል ያረጉት አስተዋጽኦ በጣም ቀላል አይደለም። አንድ ሁለተኛ ስርጭታቸው ከቆላ እስከ ደጋ ስለሆነ የኢትዮጵያ ብዛህይወት ደግሞ የመሬትን ከፍታ ተከትሎ ስለሚሄድ ብዛህይወቱን አቅፎ ለማያዝ ትልቅ እድል ፈጥሯል። ባለቤቱን ካልናቁ አጥሮን አይነቀንቁ ይባላል እና እግዚአብሔር የፈጠረውን እግዚአብሔርን ማክበር የፈጠረውን ፍጥረት ማክበር ነው። እግዚአብሔርን መውደድ የፈጠረውን ፍጥረት መውደድ ነው። እና ለእግዚአብሔር መልካም የሆነ የተገዥነት እሱን የማምለክ ስርዓት ፍጥረቱን በመጠበቅ ይከናወን። ለዚህ በቤተ ክርስቲያን በተለይ በኦርቶዶክስ ቤተ ክርስቲያን በቤተ መቅደስ የምናደርጋቸው አገልግሎቶች የአምልኮ ስርዓቶች
ليترجي يوكارستيك ليترجي من لو يا أملكو سرعات من لو عندنا لما هبر سبب من الرجوع بجو نجار لسؤول جالن بجو استساسف ما هبراوي يهاي منوت مكلاج عندنا لو عندنا لتفترة يمن الرجوع يعني وصوش على ليترجي من لو عندنا لتفترة يمن الرجوع رقمه كوسميك ليترجي وين the liturgy of the nature من تفترون يمتبك تفترون بمتبك إن بمن كباك بجزايرني من نعمل كبت سرعات إن لو نا إيه يا بيتا كريستيانا تشين يا هاي ما نطوى ويم يستمر روا مسألة تاوي أكهر مهونون إن هلن لمسال هندوست تمبلوش ألفو ألفو غانا شانتي ميبال منات عالة منات جروب نو توسن عالو يهيتيبيا بيتا كريستيانين ياكل بتلايي مريت كفتا نا حفتا منا ود يغنون يهيتيبيا بزايوت بماز لعالم يا وركاش تشو استوازو اندي ما نمي وداد درو عدل منات لما ناجم بدم سلال استواوك نو يهي ما نوت قداي بيتشا سلمي مسلن سلتتون نونجي بزايوتن سنناسب የጀነቲክ ካፕተን ስናስብ በኢትዮጵያ ደጋማ በተለይ ወደ ሰሜን ከአዲስ አበባ ወደ ሰሜን ስንል ስኬርትራ ድረስ ደጋማ ክፍል ማለታችን ይሄ ድራፍሮ ማውንቴን ምን ለውን አካባቢ ስንመለከት ሚኖዋ በጣም ከፍ ያለ ነው አሁን አሁን በአለም አቀፍ ደረጃ ብዙ ምርምር እየተደረገ ዕውቅና ያገኘ በርካታ ማስተርስ ፒኤችዲ ከ16 በላይ ዩኒቨርሲቲዎች እኔ ጋር አብሮ ሰርቷል። ብዙ ዕውቀት ምንጭ ሆኗል። የስራተ ምህዳር ጥናት፣ የጄኔቲክ የብዛዮት፣ የላንድስኬፕ ኮኔክቲቪቲ፣ የሪሃቢሊቴሽን ሪስቶሬሽን በጣም ብዙ ጥናት ነው። እንግዲህ ደግሞ የፋርማሲቲካል ጉዳይ ብንጨምረው የትየለሌ ነው የሚሆነውና የኢትዮጵያ ደኖች ለኢትዮጵያ ብቻ ሳይሆን የኢትዮጵያ ቤተክርስቲያን ደኖች ለዓለም አቀፍ መታረገው አስተዋጽኦ ከፍ ያለ ነው ወደፊት ጊዜ ያወጣዋል እጽዋቶች ታማኝ አገልጋዮች ናቸው በዝምታ ያወሩ ስራቸውን ይሰራሉ ዘመንን በእነሱና ያለን ህይወትን ማቆየት በእነሱ ሆኖልናል ይህንን አስተምሮት ግን እንዴት መእመኑ ከቤተክርስቲያን ቅጽር ውጪ ማድረግ ተሳነው ጥያቄ ነው አንዳንዴ የትኛው የትምህርት ሃይማኖት ክፍላችን ላይ እንደ ተበላሽን አላውቅም በራሳችን እንዴት እንዳልተማርነው እንዴት እንዳልተከታተልነው አላውቅም የቆሸሹ ሰፈሮች የተጎሳቆሉ ያኗኗር ሂደቶች ይመችም ድህነት የሚያመጣው እንደ ተጠበቀ ሆኖ ግን ሰውነታችንን የማፈጣጠራችን መልካም እይታ እንዲኖረን ያስገድደናል ለአካባቢያችን ጥሩ ምናየው ነገር እንግዲህ ኦሪት ስትገልጽ ለአይን ለማየት መልካም ይሆነው ብላ ነው የገለጸችው ይሄን ምግባይን ይላሉ አባቶች በየሻር ስለዚህ አካባቢያችን ስናየው የሚያምረን መሆን አለበት የምንኖርበት አካባቢ የተጎሳቆለ በጣም ብዙ የፈረሰ እንደው ለኑሮ ምቹ ያልሆነ እንዲሆን አታስተምርም ቤተክርስቲያን ያም ጽድቅ ነው ብላም አታስተምርም ጽድቅ እንግዲህ ያው ኮሬክትነስ ነው ትክክለኛነት ነው እውነተኛነት ነውና በእኛ ህይወት ውስጥ በእኛ አይምሮ ውስጥ ያለው እውነተኛነት ትክክለኛነት በምንኖርበት አካባቢና በምንኖርበት ማህበረሰብ ውስጥ መገለጽ አለበት ኢኮቴዎሎጂ የምንለው አስተምህሮ በህዝቡ ዘንድ ለምን መስረጽ አልቻለም የሚለው ትልቅ የቤተክርስቲያኗ ሊቃውንት መወያያ መሆን አለበት ሁላችንም እኛም እንደ ደን ባለሙያነት ያሁን ምሰራው ይሄንን ነው አንዱ ያንን ኢኮቴዎሎጂ ለምን ወደ አርሶ አደሩ መውሰድ አልቻለም ወደ ሌላው ላንድስኬፕ ለምን መውሰድ አንችልም የሚለው የቤተክርስቲያኗ ሊቃውንት ያንን የአባቶቻቸውና የእናቶቻቸውን ትምህርት ወደ ትውልዱ የማስረጽ ፈተና አለባቸው ያንን እንግዲህ ተባብረን ማምጣት አለብን ፍቆቹ ያለበት ጻፍ በገጠር አይቆረጥ አሁን ቤተክርስቲያን ቤተክርስቲያን የተከበረ ነው ቤተክርስቲያን ውስጥ አጸሩ ብዙ ትርጉም ነው ያለው እንደ ክብር ነው እንደ ጃንጥላ እንደ ካባ የሚታይ ነው አጸድና ልብስ ነው የሀገር የመሬት ልብሷ ነው የተራቆተ ስንል
እንግዲህ ልብሱን የተገፈፈ እንደማለት ነው። እንግሊዝኛው ላይ ያን አጣገኝ deforestated የሆነ ተብሎ ደን የሌለው ሊሆን ይችላል። ግንኛ ላይ ተራቆተ ግሱን የተጠቀምነው ልብስ የተገፈፈ ልክ ራቁቱን የሆነ ሰው እንደምንለው ራቁቷን የሆነች መሬት ልብሷን እንደማንሳት ነው የተገለጸውና ምን ያህል ተሰስር እንዳለ የምናይበት ነው። ዛፎች በጣም ታምረኛ ፍጥረት ናቸው። ከከርሰ ምድር እኛ ከማናየው ጥልቁ ውስጥ ማዕድን እና ውሃ ያመጣሉ። the only ፍጥረት ደግሞ ከፀሐይ ኃይልን ተቀብሎ ካርቦሃይድሬት የሚያመነጩ ፍጥረታት ናቸው። እና ይህ ዓለም በእነሱ የቆመ ነው። ለምሳሌ እኛ ምንም ነን እኮ በቃ ምን በላው ምን ጣጣው እነሱ ያዘጋጁት ከፀሐይ ያመጡት ኢነርጂ ነው እኛ ምን መከው። አንድ ችግኝ ለማፍላት ቢያንስ 10 ብር ይጠይቃል። ቢያንስ ግን 10 ብር ተብሎ አለም የሚሰራው ያ ችግኝ ቢያድግ ግን የሚሰጠው የሥርዓተ ምህዳር ዋጋ በሚሊየን ብር የሚቆጠር ይሆናል። ስለዚህ አንድ ችግኝ በእጅ ስትይ 10 ብር አይደለም ያስሽው። ለካ አንድ ጻል ልጅ እንደምትዩ ማለት ነው። ያ ጻል ልጅ ሲያድግ አገር የሚፈውስ ሐኪም ሊሆን ይችላል። አገር የሚያስተምር ፕሮፌሰር ሊሆን ይችላል። ሀገር የሚከላከል ጀነራል ወይም ሀገር የሚመራ ፕራይም ሚኒስተር ሊሆን ይችላል። ስለዚህ ያ ልጅ በህፃነቱ ስላለው ጉዳይ አለ። አንደኛ ሰው ነው በስብ ነው። ሁለተኛ አድጎ ምን ያየው ነው አልተስፋ ምን ችግኝ እንደዛ ነው።